ምስራቅ አፍሪካ እንደ ጋለ ምጣድ ነው። በዚያ የሚኖረው ህዝብ እንደ አሻሮ በባሩድ የሚቆላ የእሳት ሰለባ የሆነ ነው። እንደ ንቁ ገሞራ ሁሌም ፈንዳታ ሁሌም ጢስ የማያጣው የምስራቅ አፍሪካ ቀጠና አንድም ሀገር እኔ ሰላም ነኝ ብሎ ሊናገርበት የሚችል አይደለም። ከሶማሊያ እስከ ኢትዮጵያ፣ ከጅቡቲ እስከ ሱዳን፣ ከኬንያ እስከ ኤርትራ የጦርነት ስጋት የሌለበት የለም። የምስራቅ አፍሪካ ሀገራትም እርስ በርሳቸው በጥርጣሬ የሚተያዩ ሆነዋል። ኤርትራና ሱዳን፣ ሶማሊያና ኬንያ፣ ኢትዮጵያና ሶማሊላንድ፣ ኢትዮጵያና ኬንያ አንዳቸው የሌላኛቸውን ሰላም ከልባቸው ተመኝተው አያውቁም ይላሉ ቀጠናውን በቅርበት አውቀው የሚተነትኑ ሙያተኞች። በዚህ ምክንያት ምስራቅ አፍሪካ ላይ ያሉ ሀገራት ቢሳካላቸው የሁል ጊዜ ምኞታቸው ጦራቸውን ሀያል ማድረግ ነው ይላሉ። የአሁኑ የሱዳን ቀውስ ይህንን ቀጠና የበለጠ ፍጥጫ ውስጥ እንዲወድቅ አድርጎታል። የምስራቅ አፍሪካ ሀገራት በተለይም ሱዳንን የሚጎራበቱ እንደ ኢትዮጵያና ኤርትራ አይነት ሀገራት ግዙፍ ጦራቸውን ወደ ሱዳን ድንበር ማስጠጋታቸው እየተነገረ ነው። እንደውም ኤርትራ ጦሯን ወደ ሱዳን ግዛት ጭምር በማስገባት ኬላ መቆጣጠሯ ተነግሯል። ኬላው የሱዳን የነበረ ነው ተብሏል። ኤርትራ ይህንኑ ኬላ የተቆጣጠረችው በአካባቢው አመራሮች ፍቃድ እንደሆነና ለአስተማማኝ ጥበቃ እንደሚያግዛት እየተነገረ ነው። በእርግጥም ሱዳን ያኔ ኢትዮጵያ በትግራይና አማራ እንዲሁም በአፋር ሲደረግ በነበረው ጦርነት ምክንያት ጦሯን ከሱዳን ድንበር ስታነቃንቅ የሱዳን ጦር አካባቢውን የያዘው ለመጠበቅ ነው በሚል ነበር። ኋላ ግን የኔ ግዛት ነው በማለት የአልፋሽጋን አካባቢ እንደያዙ መቀጠላቸው ይነገራል። ሱዳን መሃሏ እየነደደ ዳሩ ላይ የሚፋለም ሰራዊት ሊኖራት አይችልም። ምስራቅ አፍሪካ ላይ በምዕራባውያን እጅግ ከባድ በሆነ ጥላቻ የተያዘች ሀገር ብትኖር ኤርትራ ናት። ኤርትራ ውስጥ ልክ እንደ ሱዳን የተለያዩ ኃይላትን ፈጥረው ለማፋለም በተደጋጋሚ ሞክረው እንዳልተሳካላቸው ይነገራል። ሱዳን ውስጥ ኃይላትን አሰልጥነው ወደ ኤርትራ አስርገው ለማስገባት ሞክረው አልተሳካላቸውም። ኤርትራ ለምዕራባውያኑ ቅንጣት ክፍተት ባለመተዋ ዛሬ ሱዳን ውስጥ በተፈጠረው አይነት ችግር ውስጥ ልትወድቅ አልቻለችም ነው የሚሉት አስተያየት ሰጪዎች። የጎረቤቶቿ እሳት በተያዘ ቁጥር ይህ ስጋቷ ቀድማ እንድትወጣ ያደርጋታል። ህወሓት ከፌዴራሉ መንግሥት ጋር ውጊያ ሲገጥም በሌላት አቅሟ ጦሯን አሰልፋ የገባቸው ለራሷ ህልውና እንደሆነ ስትናገር ቆይታለች። ኢትዮጵያ እንደ ሀገር ባትቀጥልና ህወሓትም ባሰበው መንገድ ትግራይ የምትባል ሀገር ቢመሰርት ኖሮ የኤርትራ ነገር በአራት ነጥብ ይዘጋ ነበር የሚሉ አስተያየት ሰጪዎች አሉ። ወይም ኤርትራ የተባለ ሀገር ምስራቅ አፍሪካ ላይ ከሁለት ወይንም ከሶስት ዓመታት ለበለጠ ጊዜ አትታይም ነበር ይላሉ እነዚሁ አስተያየት ሰጪዎች። አሁን ደግሞ ሱዳን ውስጥ የተፈጠረው ቀውስ ቅድሚያ ያስደነገጠው ኤርትራን ይመስላል። አገሪቱ ሱዳን ውስጥ በሁለቱ ኃይላት መካከል ጦርነት እንዳይቀሰቀስ የእሷን ያህል ካርቱም የተመላለሰ አልነበረም። ፕሬዚደንት ኢሳያስ አፈወርቂ ሳይቀሩ ካርቱም ድረስ ሄደው ሁለቱን የጦር መሪዎች እስከ ማነጋገር ደርሰዋል። ከዚያም በኋላ የተለያዩ የኤርትራ ከፍተኛ የጦር መሪዎችን ወደ ሱዳን በመላክ ይህ እንዳይፈጠር ተማጽኖ ነበር ተብሏል። የተባበሩት መንግስታት ድርጅት የሱዳን ቀውስ ድንበር ተሻጋሪ ነው እያለ ይገኛል። አንዳንድ አስተያየት ሰጪዎች ይህ የተባበሩት መንግስታት ድርጅት ማሳሰቢያ ስጋት ሳይሆን አቋምና ምኞት ነው እያሉ ይገኛሉ። ምዕራባውያኑ የሱዳን ቀውስ ድንበር እንዲያልፍባቸው ከሚፈልጓቸው ሀገራት መካከል ኤርትራን ቀዳሚ አድርገው ይጠቅሳሉ። ለዚህም ነው አሁን ኤርትራ ግዙፍ ጦሯን አንቀሳቅሳ ከሱዳን ነፃ መሬት ተቆጣጥራለች የተባለው። ምናልባትም ከሱዳን ተነስቶ ኤርትራን ለመብላት የሚመጣ ኃይል ካለ ኤርትራ እዛው ሱዳን መሬት ላይ ትገጥመዋለች እንደማለት ነው። ኢትዮጵያ እስካሁን ድረስ ጦሯን በይፋ ወደ ሱዳን ድንበር ስለማንቀሳቀሷ የታወቀ ነገር የለም። ኢትዮጵያ የምዕራቡን ድንበር ከማጥበቋ ውጭ ሌላ አዲስ ኃይል በአካባቢው ስለማስፈሯ የታወቀ ነገር የለም። እንደውም በቅርቡ አልዓለም የተሰኘ የሱዳን የሚዲያ ተቋም የኤርትራ ጦር ወደ ሱዳን ግዛት ገብቷል በሚል ዘገባ ይዞ በመውጣቱ ምክንያት ኢትዮጵያ አፋጣኝ መግለጫ እስከ ማውጣት ደርሳ ነበረም። በጠቅላይ ሚኒስትር አብይ አህመድ በኩል በወጣው መግለጫ ኢትዮጵያ ምንም አይነት ጦሯን ወደ ሱዳን እንዳላስገባች፣ ወደ ሱዳን ብቻ ሳይሆን ወደ ራሷ ግዛት ወደ አልፋሽጋ እንኳን ድርሽ እንዳላለች ተናግረው ነበረም። ኋላ ጋዜጣውም ያሰራጨውት ዘገባ ስህተት ያለበት ነው፣ ይቅርታ አድርጉልኝ ሲል መግለጫ እስከ ማውጣት ደርሷል።
ኤርትራ ወደ ሱዳን ግዛት በጥልቀት ያስገባችው ጦራን መቼ መልሳት አስወጣለች የሚለው አጥያያቂ ነው። የኤርትራ ጉዳይ ምዕራባውያንን የበለጠ የሚያናድዳቸው እንደሚሆን ይገመታል። በሰሜኑ ጦርነት የተጀመረው የኤርትራ ክስ ሳይቋጭ ድጋሚ በሱዳንም ውስጥ ኤርትራ ባድረጊ ፈጣሪነት ብቅ የማለቷን ጉዳይ የሚፈልጉት አይደለም። ምዕራባውያኑ ጊዜው ይረዝም ይሆናል እንጂ በኤርትራ መንግስት ላይ አንዳች ነገር ሳይያደርጉ እንደሚቀሩ አብዛኞቹ ዓለም አቀፍ የፖለቲካ ተንታኞች እምነት አላቸው። በምስራቅ አፍሪካ ላይ በትኩረት የሚጽፉ እንደሚናገሩት ኤርትራ ከውስጥ ከሚነሳው ይልቅ ከውጭ በሚመጣ ኃይል ላይ አጥብቃ ስጋት ያድርባታል። ይህንንም በጥንቃቄ ተመለከተዋለች። ለዚያም ነው ከና አሜሪካ ቀድማ ጦሯን ወደ ሱዳን እንዳስገባች የሚነገረው። የሱዳኑ ግጭት አስከፊ በሆነ መልኩ አሁንም ቀጥሏል። በሱዳን ረጃጅም ሰልፎች እየታዩ ነው። በሰልፉ ላይ የሚታዩት ህፃናት፣ እናቶች፣ አዛውንቶች፣ ህመምተኞች፣ ወጣቶች እነሱን የመሳሰሉ ናቸው። ሁሉም ተርበዋል፣ ሁሉም ተጠምተዋል፣ ተጎሳቁለዋል፣ ደክመዋል። የሞቀ ኑሮ የነበራቸው እነዚህን ሰዎች የሚጭኑ ረጃጅም አውቶቡሶች በሰልፍ ቆመዋል። ከፍተኛ ዋጋ የሚጠየቅባቸው ናቸው። የቻለ ሱዳንን እየለቀቀ ወደ ግብጽ ይሰደዳል። በግብጽ የድንበር አካባቢ ቀድሞ የተገኙም ሰብአዊ ድጋፍ አላገኙም። ምንም አይነት ድርጅት የለም። ዳቦ እንኳን ለመግዛት የግብጽ ፓውንድ መያዝ ያስፈልጋል። ይህን ተከትሎ ሱዳናውያን እየሞቱ ነው። 47 ሚሊዮን ሱዳናውያን በሁለት የጦር መሪዎች ጠብ ሕይወታቸውን ከማጣታቸው በፊት በሀገሪቱ ለነበረው ውጥረት ከፊሉ ታዛቢ፣ ከፊሉ ግድ የለሽ፣ ከፊሉም አደርባይ ሆኖ ዳር ቆሞ ይመለከት ነበር ተብሏል። እሳቱ ግን ደርሶ ሁሉንም እየፈጀው ነው። በአንድ ሚሊዮን 100,000 ስኩዌር ኪሎ ሜትር የሰፈረው የአፍሪካ ሁለተኛው የዓለም 13ኛው ግዙፍ ጥቁር ሕዝብ የሆነው ሱዳናዊ አሁን የመጣበትን አደጋ ከወዲሁ መክቶ መቀልበስ ካልቻለ ሁኔታው ሀገር ሊያሳጣው እንደሚችል እየተገመተ ነው። ኤርትራም የሆኑ ኢትዮጵያ የሚኖሩት አይን በማይነሳበት የምስራቅ አፍሪካ ቀጠና ውስጥ ነው። ዛሬ ሱዳን ውስጥ የሆነው ነገር እነርሱ ጋር ስላለመድረሱ እርግጠኛ መሆን አይቻልም። አሁን ሁለት ሳምንታትን ያህል የዘለቀው የሁለቱ የሱዳን ጀነራሎች ጠብ ጭራሽ ሀገሪቱን መንግሥት አልባ እንዳያደርጋትና እንዳያፈርሳት ነው እየተሰጋ ያለው። ባለፉት ቀናት ያዝ ለቀቅ ሲል የቆየው የተኩስ አቁም ስምምነት በርካታ የአውሮፓና ሌሎች መንግሥታት ዜጎቻቸውን በየብስ በባሕርና በአየር ለማስወጣት ያመቻቸው ሆኗል። በብዙ ሺህ የሚቆጠሩ ሱዳናውያን ወደ ጎረቤት ሀገራት ተሰደዋል። የተቀሩትና 46 ሚሊዮን የሚያህሉት በተለይም የጦር ሜዳ በሆነችው ካርቱም ነዋሪዎች የሆኑት እነርሱ ሲበዛ ለሞት ሲያንስ ለረሃብና ለበሽታ ተጋልጠዋል። የተባበሩት መንግሥታት ድርጅት ሱዳን በዚህ ግጭት ምክንያት ወደ አስከፊ ሰብአዊ ቀውስና የመፍረስ አደጋ እንዳትሸጋገር ያሰጋታል ብሏል። ምዕራባውያን መንግሥታት ዜጎቻቸውን ከሱዳን ለማስወጣት እንደተጣደፉት ሁሉ በጭንቅና ችግር ውስጥ ያሉ ሱዳናውያንን ሊረሱ እንደማይገባ የሚያሳስቡም አሉ። ዲፕሎማቶችና የውጭ ሀገራት ዜጎች ሱዳንን እየለቀቁ ነው። በካርቱም የውሃ የመብራትና ሌሎች መሠረታዊ አገልግሎቶች ተቋርጠዋል። በየቦታው ከሚሰማው ተኩሱና በየጎዳናው ከሚደረገው ውጊያ በተጨማሪ ጉልበተኞች ተደራጅተው ከተማዋን እያፈረሱና እየመዘበሩ ነው። በከተማው የሚገኙ የጤና ተቋማት በመፈራረሳቸውና በመዘረፋቸው አገልግሎት መስጠት እንዳልተቻለ የዓለም ጤና ድርጅት አስታውቋል። በሕክምና ጦት የሚሞተው ሰው ቁጥር በጦርነቱ ከሚሞተው ሊበልጥ ይችላል ተብሏል። በጦርነቱ ምክንያት ከሚደርሰው የሞትና የመቁሰል አደጋ ይበልጥ በበሽታ በምግብና ውሃ አገልግሎት እጦት ምክንያት ለሞት የሚዳረገው ሰው ሊበዛ ይችላል ብለዋል የዓለም ጤና ድርጅት የወቅቱ ዲሬክተር ቴድሮስ አድሃኖም። እስካሁን ሕይወታቸውን ካጡት ውስጥ አንድ ሶስተኞቹ ሕክምና ቢያገኙ ሊተርፉ ይችሉ እንደነበር የዓለም ጤና ድርጅት አስታውቋል። ዲሬክተሩ ቴድሮስ አድሃኖም በአሁኑ ወቅት ባለው ሁኔታ ሐኪሞችና ነርሶች በሽተኞችን ሊደርሱ፣ በሽተኞችና ቁስለኞችም ሐኪሞችን ሊያገኙ አልቻሉም ብለዋል። በካርቱም ብቻ 61 ከመቶ የሚያህሉት የሕክምና ተቋማት እንደወደሙም አስታውቀዋል። ባለፉት ሦስት ቀናት ከሞላ ጎደል በሥራ ላይ የነበረው የተኩስ አቁም ስምምነት ከትናንት ሌሊት ጀምሮ ለተጨማሪ ሦስተኛ ቀናት እንዲራዘም ሁለቱ የጦር መሪዎች እንደተስማሙ ተነግሯል። ስምምነቱ ሙሉ በሙሉ ይከበራል ተብሎ ባይጠበቅም እየደረሰ ያለውን ሰብአዊ ቀውስ ለመቀነስና ተጨማሪ ሰዎች ከጦርነቱ ቀጠና እንዲወጡ ሊያግዝ የሚችል ነው። ምስራቅ አፍሪካ የልማት በይነ መንግሥታት ድርጅት ኢጋድና
በሌሎችም ሀገራት በኩል የተጀመሩ የሰላም ጥረቶች እንዲቀጥሉ እድል ሊከፍት ይችላል ተብሎም ተስፋ ተደርጎበታል። ይሁን እንጂ በሁለቱ የጦር መሪዎች መካከል ያለው አለመግባባት ስር የሰደደና የግሌ ስልጣን ፍላጎት ያለበት በመሆኑ በሌሎች አካባቢያዊ ፖለቲካዊና ወታደራዊ ምክንያቶች ሱዳን ባጭር ጊዜ ሰላም ወርዶ ሱዳንና ሱዳናውያን ከገቡበት ችግር በቀላሉ ይወጣሉ ብሎ መጠበቅ አስቸጋሪ የሚሆንበት ሁኔታ ነው እየታየ የሚገኘው። ባለፉት ጥቂት ዓመታት ምስራቅ አፍሪካ ላይ የተነሱ ግጭቶች ሚሊዮኖችን ሳይበሉ ቆመው ያቁም። ሱዳን ደግሞ በዚህ ተታወቃለች። ሚሊዮን ዜጎቿ በግጭት ካለቁ ገና ግማሽ ምዕት ዓመት እንኳን አልሞላትም። እናም ያሁኑ የሱዳን ግጭት እንኳንስና ሱዳናውያንን ቀርቶ ጎረቤት ሀገራትን ጭምር አደጋ ላይ ሊጥል እንደሚችል ነው ከያቅጣጫው የስጋት ድምጽ እየተሰማ የሚገኘው።